እንደምን አምሽታችኋል። አሁን ወደ ሰዓቱ የስፖርት ዜናዎች አልፋለሁኝ። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። ኢትዮጵያ ንግድ ባንክ ኢትዮጵያ ቡናን በመለያ ምት 6-5 በሆነ ውጤት በማሸነፍ 9ኛው የአዲስ አበባ ከተማ ካስትል ዋንጫን ለመጀመሪያ ጊዜ ማንሳት ቻለ። ሁለቱ ክለቦች በመደበኛ የጨዋታ ክፍለ ጊዜ አንድ አቻ በሆነ ውጤት መለያየታቸውን ተከትሎ ነው ወደ መለያ ምት ያመሩት። ለኢትዮጵያ ንግድ ባንክ በመጀመሪያው አጋማሽ አብድል ከሪም ሀሰን መሪ የምታደርጋቸውን ጎል አስቆጥሮ የነበረ ቢሆንም ጨዋታው ሊጠናቀቅ የመጨረሻዎቹ ደቂቃ ላይ ቢኒያም አሰፋ ባስቆጠራት ጎል ቡና አቻ መሆን ችሏል። ወደ መለያ ምት ያመሩት ሁለቱ ክለቦች በኢትዮጵያ ቡና በኩል ተቀይሮ የገባው ጋቶች ፓኖም ፍጹም ቅጣት ምቱን መሳቱን ተከትሎ ንግድ ባንክ 6-5 በሆነ ውጤት በማሸነፍ ሻምፒዮን ሆኗል። የኮከብ ግብ አግቢነቱን የኢትዮጵያ ቡናው ቢኒያም አሰፋ በአምስት ጎል ተሸላሚ ሆኗል። ከዚህ ግጥሚያ ቀደም ብሎ ለደረጃ በተከናወነው ጨዋታ ቅዱስ ጊዮርጊስ መከላከያን 2-1 በሆነ ውጤት በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። እስካሁን በተደረጉት ውድድሮች ቅዱስ ጊዮርጊስ 4 ያህል ጊዜ ዋንጫውን በማንሳት ቀዳሚ ሲሆን መብራት ኃይልና ኢትዮጵያ ቡና 2-2 ጊዜ ዋንጫውን ከፍ አድርገው መሳም ችሏል። ባንክ ለመጀመሪያ ጊዜ ዘንድሮ ባለድል ሆኗል። የኢትዮጵያ ባህል ስፖርቶች ዓለም አቀፍ እውቅና እንዲያገኝ እንቅስቃሴ ማድረግ ወሳኝ መሆኑ ተጠቆመ። በመላ ኢትዮጵያ ትምህርት ቤቶች የዘንድሮ ውድድር የባህል ስፖርት መካተቱ ሂደቱን ያጠናክሯል ተብሎም ተገምቷል። ሰለሞን ገብረ እግዚአብሔር ተከታዩን እንደሚከተሉ ያቀርበዋል። የባህል ስፖርት ከህብረተሰቡ እድገት ጋር እየዳበረ የመጣ የእሱነቱ መገለጫ ከሆኑ ቅርሶች ውስጥ አንዱ ነው። ብሔር ብሔረሰቦችን ያቀራርባል፣ የመከባበርና የመቻቻል ልማዳቸው እንዲያጠናክሩ ያግዛል። የኢትዮጵያ የባህል ስፖርቶች ከየማዕዘናቱ ለማሰባሰብ ቀድሞ የተካሄደው ስራ ለስፖርቱ ትኩረት እንዲሰጥ ማገዙን በስራው ተስማርተው የተቆዩትና ዘመናዊ ሕግ በመቅረጽ ከፍተኛ አስተዋጽኦ ያደረጉት አቶ ተፈራ መኮንን ይገልጣሉ። 3 ዓመት ሙሉ እንግዲህ አንድ የቀረኝ አውራጃ ወረዳ አልነበረም። ስንት ስፖርቶች በየትኛው ክልል እንደተገኙ ብዛታቸው፣ አይነታቸው፣ መጠናቸው ከ250 በላይ አንኳር አንኳር የሆኑ ስፖርቶችን ሰበሰቡ። ከ30 ዓመታት በተደረገው ጥረት የፈረስ ሸርጥ፣ ገና፣ ኮርቦ፣ ገበጣ፣ ትግልና ፈረስ ጉግስ አገር አቀፍ ውድድር እንዲከናወንባቸው ሲደረግ በየዓመቱም የስፖርቱን ቁጥር ለማሳደግ ጥረት መደረጉን አቶ በላይነህ ኃይሌ የኢትዮጵያ ባህል ስፖርቶች ኦፊሰር ይገልጣሉ። በየዓመቱ በእቅድ ደረጃ ህግና ደንብ ያልወጣላቸውን የባህል ስፖርቶች ወደ ባህላዊ ስፖርት የሚመጣበትን ሁኔታ ለማመቻቸት የተሰባሰቡት ከ200 በላይ የሚደርሱትን ስፖርቶች በሀገር ውስጥ በኢትዮጵያ በተለያዩ ቋንቋዎች በተዘጋጁ ፖስተሮችና በራሪ ወረቀቶች ለማስተዋወቅ ከተደረገው ጥረት ባሻገር የባህል ስፖርቶችን ቅርጽ የያዙ ቴምፕሮች ወጥተው በዓለም አቀፍ ደረጃ እንዲታወቁ ሙከራዎች መደረጋቸውን አቶ ተፈራ ያስረዳሉ። ስፖርቱ የቱሪዝም መስህብ በመሆኑ እውቅና እንዲያገኝ በአሁኑ ወቅት የእንቅስቃሴ ጅምሮች መኖራቸውን አቶ በላይነህ ይገልጣሉ። ይህንን ባህላዊ ስፖርት ወደ ዘመናዊ ስፖርት ማምጣትን ይጠይቃል። ከዛም አልፎ ይህ ባህላዊ ስፖርት በኦሎምፒክ ስፖርት እንዲሆን ይፈለጋል። ነገር ግን ይህንን ስራ ስንሰራ አጋር አካሎቻችን ከምንላቸው በርካታ ነገሮች ድጋፍ ማድረግ ይጠይቃል። ዘንድሮ በሚካሄደው የኢትዮጵያ ትምህርት ቤቶች ውድድር የባህል ስፖርት መካተቱ ስፖርቱን ለማጎልበት አመቺ መድረክ ይሆናል ተብሎ ተገምቷል። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ዓለም አቀፍ ሁለተኛ ደረጃ የአሰልጣኝነት ስልጠና በኢትዮጵያ ወጣቶች ስፖርት አካዳሚ በመስጠት ላይ ይገኛል። የስልጠናው ዓላማ በሀገራችን ያለው የቴኒስ ስፖርት የአሰልጣኞችን ደረጃ ከፍ በማድረግና አቅማቸውን በመገንባት በሙያቸው አስተዋጽኦ እንዲያበረክቱ ማስቻል መሆኑን የፌዴሬሽኑ ስራ ሂደት ዳይሬክተር አቶ መስፍን መንግስቴ ተናግሯል። በስልጠናው ላይ ከአፋር፣ ኢትዮ ሶማሌና ጋምቤላ ክልሎች በስተቀር ሌሎች ክልሎችና 2 ከተማ መስተዳድሮች እንዲሁም 16 ወንዶችና 2 ሴት ተሰልጣኞች በድምሩ 18 ሰልጣኞች በስልጠናው ተካፋይ ሆነዋል። ስልጠናውን የሚሰጠው የአፍሪካ ዓለም አቀፍ የቴኒስ ፌዴሬሽኖች የልማት ኦፊሰርና የቴኒስ ስፖርት ኢንስትራክተር አህመድ ዱላል ናቸው። ስልጠናው ኢትዮጵያን ጨምሮ በአፍሪካ ውስጥ ለ3 አገሮች ብቻ እንደተሰጠ እንደሚገኝም ታውቋል።